ነፍሰ ገዳይን የምቃወመው ማን ነው? አራጅን። ስለዚህ አራጅን ስቃወም አራጁ ምን እያለ ነው? አላሁ አክበር እያለ የታረደባቸውን ልጅ አገኘሁት እና አወራሁት ማለት ነው። እና ምን አለኝ? ልክ ሳወራው ዘመድኩና አለው እንኳን አገኘው። እንግዲህ አምስት አባቱ፣ እናቱ፣ እህቱ፣ ወንድሙና እንትኑን ነው ያረዱት። እንደውም አንደኛውን ዘመድ ያጎት ልጅ ያረዱት የኦሮሚያ ምድር ያንተን ደም ማየት የለባትም ብለው ያረዱት ሽንት ቤት አስገብተው አንናገረዋለን። እና ይሄን ሽንት ቤት አስገብተው እንዳለ አለኝ ያለኝን ነገር ነው የምነግርህ። ለጥፈዋለሁ እንዳ ሁሉ ነገር አለኝ። እና እዛ አረዱት። ይሄ ሰማዕትነቱ ቤተ ክርስቲያን እጅግ የደከመችው ገድላትን፣ ድርሳናትን ምዕመናኖቿን ማስተማሯል። አውሮፓውያኑ ደግሞ ማስጣል የሚፈልጉት ገድልና ድርሳናቱን ነው። ለምን መሰለ? ገድልና ድርሳናቱ የሚያወሩት ስለ ጽናት ነው። ሞትን ይጸየፋሉ። ሰው ሞትን እንዴት እንደሚጸየፍ ነው የሚነግሩት የሚያስተምሩት። ዞን ዘጠኝን ታውቃቸዋለህ ቀሲስ? እነዚህ ዞን ዘጠኝ የሚባሉት ታሳሪዎቹ ማለት ነው። ከእነሱ መካከል አንዱ ነው የሚነግረኝ እዚህ ጀርመን ያለው ጋዜጠኛ ዶቼ ቬለ የሚሰራው እና አግኝቼው አንዴ የነገረኝ ነው። ሌሎችም ይነግሩኛል። አንደኛው ቢገረፍ ቢመታ ምን ቢል አያምንም። በቃ አያምንም። እዛ ሲቀጠቅጡት ማለት ነው ማዕከላዊ አያምንም። ምንድን ነው ምክንያቱ ብለን ስንመረምር አለ ከዘጠኙ አንዱ አልኩ፣ ገድለ ጊዮርጊስ ገድለ ምናምን እያለ ሲያነብ ቆይቶ እንዴት ይደንግጣል? እንዴት ይፍራል? አባቶቻችን አድዋ ድረስ የሄዱት ባዶ እግራቸውን በባህላዊ የጦር መሳሪያ መድፍና እንትን በድንጋይ እንጥላለን ብለው የሄዱት የሰማዕትነትን ዋጋና ክብር ለሀገር መሞት ያለውን ክብር ስለሚያውቁ ነው። እና እኛ ሰማዕትነቱን አንፈራም። ሙናፊቅ ነው ምናምን ይሏቸዋል። ሙናፊቅ ይሏቸዋል። ስዕል አምላክ ይሏቸዋል። ቀብር አምላክ ይሏቸዋል። የነቢዩ መሐመድ ልደት ለምን ታከብራላችሁ ብለው በገጀራ በቆንጨራ እኮ ደረሳዎቻቸውን መምህራኖቻቸውን የሚገል እኮ ነው የመጣው። ይሄ የዋሃብያው የጥቂቶቹ እምነት እኮ ከተስፋፋ ማኑ ሊቢያ ላይ ያየነው፣ ሶሪያ ላይ ያየነው፣ ኢቨን አፍጋኒስታን እና የመን ውስጥ ያየነው ነው። የመጀመሪያ ታርጌት የሚሆነውማ ራሱ ሙስሊሙ ነው። እንደ ንጉሥ ሰለሞን ያለ እንደ ጥበበኛው ሰለሞን ያለ ፈራጅ ነው የምንፈልገው እንጂ በምድር ላይ የምናየው ነገር የሁለቱ ሰዎች ክርክር፣ የሁለቱ እናቶች ሴቶች ክርክር ነው ያለው። ዳውን ኢትዮጵያ፣ ኢትዮጵያዊ አይደለውም፣ ኢትዮጵያ ትፍረስ፣ ክርስትና ከክልላችን ይጽዳ ይውጣ፣ እኔ ኢትዮጵያዊ አይደለውም፣ ኢትዮጵያ በአፍጢሟ ትደፋ እያለ ካለው ጋር እኮ ነው። ኧረ ተው ረጋ በል፣ ኧረ ተው ግድ የለም። ስልጣን እንካ፣ ቦታ እንካ፣ የጥምቀት ቦታ ውስድ፣ የመስቀል ቦታ ውስድ። ቦታ አይደለም ወሳኙ። ምንም ብትሰጣቸው አይረኩም። ምድሪቷን ሙሉ ብትሰጣቸው አይረኩም። ፍላጎታቸው ያስላሉን። ስለዚህ አሁን ፍርድ ዳኛ ፍትህ የሚሰጥ ከሌለ እንግዲህ የዘር ማጥፋት ነው እየተካሄደ ያለው፣ ጄኖሳይድ ነው እየተካሄደ ያለው። ግብፅ ብትወረን አሁን ግብፅ ወጣ መታ ብትወረን አሁን እነሱ እያደረጉብን ካለው ነገር ምን የተለየ ነገር ታደርግብናለች? ለምንድን ነው የግብፅን ጦር የምጠብቀው? እኔ ኦርቶዶክሳዊ ሆኜ የግብፅ ጦር መጣ ብዬ ለመሞት ለምንድን ነው የምጠብቀው? የሀገሬ መከላከያ ሰራዊት፣ የሀገሬ የኦሮሚያ ፖሊስ፣ የጸጥታ ዘርፉ መንገድ ዘግቶ የሚሸሹትን እያቆመላቸው የተገዳደሯቸውን በጥይት እየመታላቸው የራሴ ሀገር ሰው እየገደለኝ የግብፅን ጦር ለምንድን ነው የምፈራው? የሱዳንን ጦር ምን ብዬ ነው የምፈራው? የሀገሬ መሪ 366 ሰው ሞቶ ጠቅላይ ሚኒስትር አብይ አህመድ አንድ ችግኝ ሳይተክል ባንዲራ ዝቅ ሳይል የሐዘን ቀን ሳይታወጅ እኔ ግብፅ ብትመጣ ምንድን ነው የምሆነው? ምኑ ነው የሚያሰጋኝ? እስቲ እንደ እውነት እንነጋገር። ሱዳን ብትወረን ምኑ ነው የሚያሰጋን? የኦሮሚያ ፖሊስ ከሚቀጠቅጠው ከሚገለው የበለጠ ማን ነው የሚገለን? ማን ነው የውጭ ጠላት የምንፈራው? ሶማሊያ ብትመጣ፣ አልሸባብ ቢመጣ
አሁን የአሩሲና የባሌ የሐረርና የጅማ አክራሪ እስላሞች ከሚፈጽሙብን በላይ ምንድን ነው የሚፈጽሙብን? እነሱም ቢመጡ የሚያርዱት ኦርቶዶክሳዊውን ነው? ሌሎች ሀገር ውስጥ ያሉትም የሚያርዱት ኦርቶዶክሳዊውን ነው? የአንድ ክልል ፕሬዝዳንት በውስጡ ብሔር ብሔረሰቦች ያሉት ከክርስቲያን ኦርቶዶክስ ቤተሰብ የተወለደ ሰበር ናቸው፣ አደቀቅ ናቸው፣ ቀሪውን ደግሞ በውስጠ ዝህ ቀጥል አድቅቀው እያለ የማይጠየቅበት ዩሲ ይቅርታ ተመለከትክ? እኔ ምንድን ነው አሁን በፊት ሩቅ ነበረ፣ ሩቅ ሶሪያ ነበር የምናየው ስንል ባህር ተሻግሮ መጣ። ሊቢያ ላይ ያየ ነው እየመጣንላችሁ ነው አለናል። እያሱን የሚገለው ሰውዬ ኢትዮጵያ ተጠንቀቅ ያለ አይደል? ከዛስ ሶማሊያ ጎረቤት ሀገር፣ ከዚያስ ይኸው ገባ። አሁን መሀል ከተማ ገብቶ መሀል ሀገር የእያንዳንዱ ቤት ይንኳኳል። ኢትዮጵያ አይደለም ሚኒሶታ እያየን አይደል እንዴ? ካናዳ እያየን አይደል እንዴ? በውጭ ዓለም እንኳን ምን አይነት መርዝ እንደጠጡ ምን አይነት የተበከለ ትምህርት እንደወሰዱ የምታየው ይኸውልህ። ፖሊስ ያየው የኦሮሚያ ፖሊስ እየመሰላቸው የሚያግዝላቸው ቪዲዮ አለኝ እኔ እለቀዋለሁ ሰሞኑ፣ ጃዋር መመሪያ የሚሰጥበት ማለት ነው። አስቸገሩን፣ እዚህ ጋር ያሉት መከላከያዎች አስቸገሩን ሲሉት ጃዋርን፣ ጃዋር ምን ይላቸዋል መሰለ ቀሲስ? እንደዚህ እንደዚህ ነው። አዎ ስንት ናችሁ? እንደዚህ በቃ እከሌን እልከዋለሁ ታልፋላችሁ፣ እከሌን እንደዚህ ያደርገዋለሁ እንዲህ ትሆናላችሁ። ጃዋር ነው የሚላቸው። መከላከያን የሚያዙ ሰዎች ኦርቶዶክሳዊነት በቁጥር ብዙ ነን፣ ደፍረን መናገር አለብን። ምንም የሚያስፈራ ነገር የለም። ምንም የሚያስፈራ በቁጥር ብዙ ነን፣ አቅም አተን አይደለም። የሰለሞን ያቺ ሴት ናት፣ እንደዛች ሴት ቁጠረን። ሀገሪቷን ከመጠበቅ ለሀገሪቷ ከማዘን ነው የእኛም ጥፋት እንዳለ ሆኖ ማለት ነው። ፖለቲካውን ገፋ ነው፣ ስልጣኑን ገፋ ነው፣ ንግዳችን፣ ስራችን፣ ውለን መግባታችንን ብቻ አየ ነው። ወደ ፖለቲካው መምጣትም ቀላል ነው። የሁለት ሺህ ዓመት ልምድ አለን፣ የሁለት ሺህ ዓመት ልምድ አለን፣ መምጣት ይቻላል። ስለዚህ አሁን ሚስቴን፣ ባሌን፣ ልጆቼን፣ አባቴን፣ እናቴን ፊቴ አጋድሞ ቢስሚላ እያለ እስኪያርድ አልጠብቅም። የመኖርና ያለመኖር ግብፅ ብትመጣ የምታደርግብኝን፣ አልሸባብ ቢመጣ የሚያደርግብኝን ውስጥ ያሉት ካደረጉብኝ የመኖርና ያለመኖር ጉዳይ ነው የሚሆነው ማለት ነው። ይሄን ማን ነው የሚረዳን? ቆይ ይሄን ማን ነው የሚረዳን ያልክ እንደሆነ ኢትዮጵያዊው ሙስሊም ኢትዮጵያ ሀገር የሰራው አድዋ የሞተው ለባንዲራዋ ሲል በካራማራ በባድመ የቆሰለው ስንት ጀነራሎች፣ ስንት ወታደሮች፣ ስንት ኢትዮጵያውያን ጀግኖች ይቺን ሀገር ሞተው አስከብረዋታል። ሙስሊሞች ሙስሊሞች። ስለዚህ በጋራ ሆነን ዲሲ የሚገኙ ሼህ ሽምጥጥ አድርገው ካሉ ሁለቱን ኢትዮጵያውያን ሞቱ በሉ፣ ክርስቲያን ሞተ፣ አማራ ሞተ አትበሉ፣ ጉራጌ ሞተ አትበሉ፣ በቃ ዝም ብላችሁ ኢትዮጵያ ሞተ። እንዴት ኢትዮጵያ በመሆናቸው አይደለም የሞቱት፣ ክርስቲያን በመሆናቸው ነው የሞቱት። እና ይሄንን እነሱ 50 ዓመት 60 ዓመት የቤት ስራ ሰርተው የኮከብ ያለበት ባንዲራ አልይዝም አይሉ፣ ግባ ዝም ብለህ ያዘው የማትጠቀምበትን እየዘቀዘቁት ግን ይይዙታል። የፈለገ ይሁን ግቡበት ተብለው መከላከያውን ኢኮኖሚውን እንደገናም ደግሞ የፈለገውን ነገር ይዘው ሚዲያውን ተቆጣጥረው ፓርላማውን ተቆጣጥረው ከጨዋታ ውጭ አድርገውናል። ለዚህ ነው ብትጮህ አይሰሙም። እንዴት ይሰሙሃል? በቅድ ነው። የሰላም ሚኒስትሯ ፈጣሪ ይመስገን ዓለም በሙሉ ይሰልማል፣ ኢትዮጵያም ደግሞ እንደዛው ትሆናል፣ የሸሪያ ህግ ይተገበርባታል ብላ የምትናገረው ቪዲዮ መረጃ እጄ ላይ አለ። ይህች ሴት እዛ የሰላም ሚኒስትር ተብላ ተቀምጣለች። በምንም መስፈርት አትሰማኝ። ያሉት ሰዎች በሙሉ አይሰሙንም። ካልሰሙን ምን እናድርግ ነው? ኦርቶዶክሳዊነትን አከርካሪውን መስበር ከቀደመው ስርዓት ከህወሓት የመጣ ነው። አቶ በረከት ስምኦን ምን አሉ?
መሬት ለምን አይሸጥም ለምን አይለወጥም የሚለው ነገር ሲቀርብላቸው መሬት ይሸጥ ይለወጥ ብንል ይሄ ነፍጠኛው በሱዳን በምን ሄዶ አሜሪካ ነው ያለው? ገንዘቡ እጁ ላይ ነው ያለው። መልሶ እሱ መጥቶ እንትን ይላል። እንደውም ይሄንን ክፍል የህብረተሰብ ክፍል እና እንትን ማድቀቅ ያስፈልጋል። ለዚህ ነው አቦይ ስብሐት ጠቅላይ ሚኒስትር ክቡር አቶ ኃይለማርያም ደሳለኝ በተሾሙ ጊዜ በቪኦኤ ላይ ቀርበው አገር ቤት በሚታተም አንድ ሰንደቅ በሚባል ጋዜጣ ላይ ቀርበው የኦርቶዶክሱንና የአማራ ነፍጠኛውን አከርካሪውን ሰብረነዋል ብለው በኢትዮጵያዊነታቸው ክቡር ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ መመረጣቸውን እንደ ማብሰር የቂም የብሽሽቅ ያ የውስጥ መርዛቸውን የሚተፉበትን ነገር አደረጉ። አሁን ብጥብጡ እየተካሄደ ያለው የት ነው? አሩሲ ደግሞ ምንድን ነው ያለው? አኖሌን ማን የተከለው? የደርግ ምርኮኛ የሻዕቢያ ወታደር ህወሓትን ሲያገለግል የነበረ ደርሶ ሰጣቸው። በመሶበ ሲሚንቶ ተጠፈጠፈ የተተረጠቁት ነጋሶ ጊዳዳ ቢናገሩ እንደገና ክቡር ነጋሶ ጊዳዳ ነፍሳቸውን ይማርና አቶ መራራ ጉዲና ቢናገሩ ክቡር አቶ ቡልቻ ደመቅሳ ቢናገሩ እንዲህ አይነት ታሪክ የለም ቢሉ የአካባቢው ህብረተሰብ ቢሉ አሁን ላለው ነገር ይፈልጉት ስለነበረ ተቀምጧል። ስለዚህ አሁን በአሩሲ የምስኪን ሴት ጡት ቆርጠው አፏ ውስጥ ነው የከተቱት። አሁን በቀደም ሄደው እነ መላከ እንትን ሲነግሩኝ አፏ ውስጥ ጡቷን ቀርተው ሚኒሊክ ቆርጦናል ብለው። ስለዚህ መሞትህ ካልቀረ ትውልድ ተከባብሮ የሚኖርባትን ሀገር የግድ መፍጠር። በዛ እኮ በዚህ እንትን ልክደን ትላለህ፣ የአክራሪ እስልምናውን ልክደን ትላለህ። ይሄንን እየጠገንክ በዚህ የተሐድሶ ቀዳዳ ይመጣል። እሱን ልክደን ስትል በዚህ የሙሰኛ ቀዳዳ ይመጣል። እዚህ ከዳሉ ስትል መከራ እኮ አየን፣ መከራ በላ። ስለዚህ ለነዚህ ቀዳዳዎች ሁሉ በሚመች መልኩ ህዝቡ መዘጋጀት አለበት። ለአራጁ አልታረድም የሚል ክትክታ ይዞ የሚጠብቅ መዘጋጀት አለበት። መንግስት ካልጠበቀው፣ ወታደሩ ካልጠበቀው፣ ፖሊሱ ካልጠበቀው ምንድን ነው የሚሆነው? ንገረኝ፣ ምንድን ነው የሚኮነው? እንምጣ እናናግር ሲሉ ጠቅላይ ሚኒስትሩ አላናግርም ካለ፣ ምክትል ጠቅላይ ሚኒስትሩ ሲናገሩት አላሁ አክበር ብሎ የሚመልስ ከሆነ ምንድን ነው ተስፋችን? ምንድን ነው መሆን ያለብን? አማራጩን እኮ ስጡን ነው። አንወጣ ሀገር የለን። እነሱ ግብፅ ተቀምጠው እንደ ሀገር ያዩታል። አንድ ሁለት ነገር አስራት የሚባል ሚዲያ አለ፣ ታገደ። ሁለት ሚዲያዎች ደግሞ የትግራይ ሚዲያና የኦኤምኤንም ታገዱ አይደለ? አስራት ሌላ ሀገር የለውም። ቅጣትም ካለ እቀበላለሁ ብሎ እዛው ነው ያለው። ግብጾች ጋር ሄደ፣ ምኖች ጋር ሄደ። ይሄኛው ሲዘጋበት ግን ግብጽ የሰሜኑንም የመሀል ሀገሩንም የኦኤምኤንም ይዛ አየር ላይ አውላለሁ አለች። አዎ አየር ላይ ታውላለች። ባንዳ ነዋ። የባንዳ ታሪኩ ይሄ ነው። እኛ ሀገር የሌለን ተለዋጭ ሀገር የሌለን የት እንሁን? አረባውያንን የሚሉ ሁለት ነገር ይዘው ሀገሪቷን ከኖሩባት ይኖሩባታል፣ ካልኖሩባት ግን ሌላ ተለዋጭ ሀገር አለን የሚሉ አሉ። ተለዋጭ ሀገር ከሌለ እንደ ናቡቴ ርስትህ ላይ ምን መሆን ያለብህ? በቃ ደመ ከልብ መሆን ያለብህ። እንዳይደገም ነው መስራት ያለብህ። አማራ የለም ይሉሃል፣ ሲገሉ ግን ያገኙታል። ሲገደል ያገኙታል። ሊገሉት ሲሄዱ ነፍጠኛ ነህ አማራ ነህ ይሉታል። ኦርቶዶክስ ቁጥሯ ቀልሏል፣ ሞታለች፣ ሳስታለች፣ ብዙ ሰው ጴንጤ ሆኗል፣ ብዙ ሰው እስላም ሆኗል፣ ብዙ ሰው ሃይማኖቱን ትቷል ብለው በመጽሐፍ በቴሌቪዥን ይተርካሉ። ያ በዛ ያሉትን ግን አንገቱን አይተው ይገሉታል። አሁን ኦሮሞነትህ አያድንም፣ ጉራጌነትህ አያድንም፣ ትግሬነትህ አያድንም፣ ወላይታነት አያድን። ምንም የሚያድንህ ነገር የለም። አሁን ባለው በኢትዮጵያ እንቅስቃሴ ማለት የሚያስገድለው በፊት አማራነት ብቻ ነበር። አማራነት ኮድ ነው። የሸዋ ኦሮሞዎቹ ማሊፍና አጅ ፍታ አኒበር ኦሮሞዳ ኦሮሞ የሳ ኦሮሞ ሰላሌ አሀ አቲማ ነፍጠኛዳ ቀን እንካ ቅመስ ባሏፊት። ስለዚህ ዋናው አሁን ዓለም አቀፉ ማህበረሰብ እያየ ነው። ለምን
ኩሽ ነን ብለዋል። ሴም የሴም ዘርን እናጠፋለን ብሎ ነው የተነሱት። ለዚህ ነው ሚኒሶታ ላይ ነጭ የሚደበድቡት። ለዚህ ነው ካናዳ ላይ ፖሊሶቹን ሳይቀር የደበደቡት የካናዳ ፖሊስ። ጽንፈኝነት አየህ የት ድረስ እንደሚሄድ። ህግ ያለበት ሀገር ስለሆነ ግን ዛሬ ሚኒሶታ ለመበጥበጥ አልመጡም። መብታቸው ነበር መበጥበጥ። ዲሞክራሲያዊ መብት ነው አይደለም? የራስህን ሀሳብ ይዘህ መቃወም በድምፅ መብት መብትህ ነበረ። ግንስ ፈሩ። ምክንያቱም ዲፖርት ቢያደርገው የሚሄድበትን የሚገባበትን ያውቃል። የዌልፌር ገንዘብ ይቀርበታል። ያጠገበው ቁጭ ብሎ የሚቀልበው የአሜሪካ መንግስት፣ የአውሮፓ መንግስት ስላለ ነው የጠገበው የጠገበው ብር የሚልኩት እነዚህ ልጆች ነውጠኛ ያደረጉት። ስለዚህ እየተናበቡ ነው የሚሰሩት። እውነተኛ ኡስታዝ የምትላቸውን አጫዋቾች ናቸው። አጫዋቾች አጫዋቾች የሆነ ነገር ማቀዝቀዣ የሚሰሩ ቶንህን እንድትቀንስ የሚያደርጉ ልክ አሁን ኢትዮጵያ ይበሉ ይለዋል። የሞተው እንደዚህ አትበሉ ይላል። የሚቃጠለው ቤተክርስቲያን፣ የሚታረደው ኦርቶዶክሳዊ፣ የሚሞቱት በሃይማኖታቸው። ምን እንድትል ነው የሚፈልጉት? አሁን በፊት ቢሆን እንላለን፣ አሁን አንልም አንልም። ስለዚህ ለይተን እናስቀምጣለን። ጽንፈኛ አክራሪ የአሩሲ ኦሮሞ እስላም ብዬ ገልጻለሁ። ጽንፈኛ የባሌ አክራሪ ኦሮሞ ሙስሊም እናገራለሁ። አላርም እንዲደወል ደወል እንዲደወል፣ ከዛ እኩል አብረን እንሞታለን ብሏል ሰው። ሁሉም ጋር እንደዚህ ነው መሆን ያለበት። ከዚህ በፊት ተናግረን አዲስ አበባ ላይ መደራጀት አዲስ አበባ ላይ እስክንድር ኃላፊነት ወስዶ ያንን ስራ ሰራ። እንነጋገር፣ እስክንድር ሰራ። እኔ ምን ብዬ ጽፍ ነበር? ኤፍሬም ታዩ እንደሆነ የአዲስ አበባ ህዝብ አሁን ካልተደራጀ፣ አዲስ አበባ ስንል የኢትዮጵያ ቤተክርስቲያን ኃላፊነቷ ሀገር ናት የምንለው ለዚህ ነው። አሁን ሰሞኑን ለምሳሌ ጠቅላይ ሚኒስትሩ ሀገር ናት ስላሉ አንድ ሰላማዊ ሰልፍ ላይ ሀገር ናት የሚለውን ማስታወቂያ ይዘው የወጡ ልጆችን እና ራሳችሁን ሀገር ናት ካላችሁ እኛ ምን ልንሆን ነው ይላሉ። ሀገር ሆኖ መገኘት ነው፣ ኃላፊነትን መቀበል ነው፣ አባወራ መሆን ነው። ኢትዮጵያን በዚህ ዘመን እጃቸው ላይ ከተቀመጠች ኃላፊ ሆኖ መገኘት ነው። በእጃቸው የተቀበሉትን ወርቅ ወርቅ መሆኑን በእንክብካቤ ማሳየት ነው። የመከላከያ ኃላፊ ተደርጎ ከተቀመጠ በኋላ የአንድ ከተማ ከንቲባ ከተደረገ በኋላ ከንቲባ የሆነለትን ህዝብ በሁለት ሚዛን የሚመዝን ከሆነ ስልክ ሲደወልለት ዘግቶ የሚጠፋ ከሆነ እኔ ለረዥም ዘመን ስናገር የነበረው ምንድን ነው? ክሱ መጀመር ያለበት ከቀበሌ ነው ነው የምለው ሁሌ የምናገረው። ያ ሰንሰለት የፈለገው ድረስ ይሄድ፣ ጠቅላይ ሚኒስትር አብይ ድረስ የሚሄድ ከሆነ ይሄድ ይሄድ። መጀመር ያለበት ከታች ነው። ስልኩን ካጠፋው ሰውዬ አልታዘዝኩም ብሎ ቆሞ ካስገደለን የፖሊስ ኃላፊ ነው መጀመር ያለበት እሱ። አይ የበላዬ ነው ይበል፣ በላዩ ጋር እንደርሳለን። እሱም የበላዬ ነው ይበል፣ በላዩ ጋር እንደርሳለን። የኢትዮጵያ ፍርድ ቤቶች የክርስቲያኖችን ደም የማይመልሱ ከሆነ በአፍሪካ ፍርድ ቤት መቆም አለብን። የአፍሪካ ፍርድ ቤት የማይዳኘን ከሆነ በዓለም ፍርድ ቤት እንቆማለን። እዛም ድረስ ሄደን የማይሆን ከሆነ ይግባኝ ለእግዚአብሔር እንላለን። መብታችንን ከማንም ደጅ አንጠናም፣ ከማንም በይሉኝታ በልመና አናገኝም። ይሄ ክርስቲያኑ ሊሰማው የሚገባው ነው። ይሄን ስንናገር ግን ኢትዮጵያን የታሪክ ክለሳ እየተደረገ ያለው ሪባፕታይዝ እየተደረገ ያለው ታሪክ ይሄንን የቱርክ ማዕከል እምላቸው አሉኝ ጋዜጠኞች፣ አንተም ታውቃቸዋለህ፣ እኔም አውቃቸዋለሁ። መምህር ኢትዮጵያ ሄደው አሁን ሬዲዮ ከፍተው አዲስ አበባ ላይ አለማዊ ሬዲዮ ብለው የራሳቸው የከፈቱ ሰዎች እናውቃለን። ቱርክ ላይ ሄደው ተደራጅተው የገቡ ሰዎች ትናንትና በሰራነው አንድ ዜና ስር መጥተው ከታች ሲጽፉ ነበረ። አዎ አሁንም የምንቃወመው አክራሪ ሙስሊሙን ነው። አክራሪ ብለን የለየነው ለዚህ ነው። በደፈና ሙስሊም የማንለው ለዚህ ነው። ስለዚህ እነሱ ሀረር ላይ የዛሬ ሶስት ወር የነበረ የኡስታዞችና የሼኮች ኮንፈረንስ ላይ ስለ ታሪክ የተናገሩትን ሰምተናል። ይሄ ዩቲዩብ ላይ ያለ ነው። እንግዲህ አሁን ይሄ ተሽቀዳድመው ካላወረዱት በስተቀረ ምንድን ነው ያሉት? የኢትዮጵያን ታሪክ ድጋሚ መጻፍ አለብን ነው የተደረገ ያለውም ይሄን ነው። ኪነት ያጀገነው ንጉስ አጼ በሚል ያ ልጅ የጻፈው መጽሐፍ አይተኸዋል አይደለም? ምንድነው ሲኒማ ኢትዮጵያ የተመረቀው ላይ ያ ያሉት ምንድነው? እያንዳንዱን የኢትዮጵያን ታሪክ እንደገና ሪባፕታይዝ ማድረግ፣ እንደገና ማጥመቅ፣ እንደገና መከለስ ነው። አይሆንም። ይሄ የማይሆነው ግን ለ2000 ዘመን ምናልባትም ለ60 ዓመት
የተኛው ክርስቲያኑ ክፍል መነሳት ሲችል ነው። መነሳት ማለት ምን ማለት ነው? ራሱን ማወቅ፣ መደራጀት፣ መብቱን መጠየቅ። በልመና የሚመጣ መብት የለም። በልመና የሚመጣ መብት የለም። የኢትዮጵያ ቤተክርስቲያን እናት ቤተክርስቲያን ናት። ለሙስሊሙም ለክርስቲያኑም እናት ናት። ቅድም እንዳልከው ነው ሀለ ሀመ ብለው አብረውን ፊደል የቆጠሩ ሙስሊሞች አሉ። መጽሐፍ የተለማመዱ ሙስሊሞች አሉ። የግራኝ ካባ ያለው በየትኛው መስጊድ አይደለም፣ በኢትዮጵያ ቤተክርስቲያን ነው ያለው። የግራኝን ካባ የኢትዮጵያ ቤተክርስቲያን ስታስቀምጥ ምን ብላ ነው? ገዳዩ አራጃዋ መሆኑን ጠፍቷት አይደለም፣ ታሪክ መያዝ ስላለባት ነው። ታሪክ መያዝ ስላለባት ነው። እናት ቤተክርስቲያን ናት። ትናንትና አሌፖ ላይ ወይም ሶሪያ ላይ ጥንታውያን የአሲሪያ ህንፃዎችን የሶስት ሺህ ዓመት አራት ሺህ ዓመት ያላቸውን በድማሚት እንዳፈረሱ ትናንትና የራስ መኮንን ሐውልት ብቻ ለሚፈርሰው በነገራችን ላይ አክሱምም ይሄን የታቀደለት ላሊበላም የታቀደለት ይሄ ነው። ግሸን የታቀደለት ይሄ ነው። የአክራሪዎቹ ጸባይ ሊቢያ ላይም ይሁን የመንም ላይ ይሁን ተመሳሳይ ነው። ለዚህ ነው ይሄንን መቼም የምትመለከቱ የኢትዮጵያ ልጆች ሁላችሁም ይሄንን ቪዲዮ ስትመለከቱ ይሄ የደረሰው ነገ እያንዳንዱ የኢትዮጵያ ታሪካዊ ቦታ ላይ የሚደርስ ነው። ታሪካዊ ቦታ ላይ ስንል የሙስሊም ታሪካዊ ቦታዎች ላይ ጭምር ማለታችን ነው። የባሌ ላይ ያሉ፣ አርሲ ላይ ያሉ፣ ሀረር ላይ ያሉ፣ ወሎ ላይ ያሉ ታላላቅ የሙስሊም ታሪካዊ ቦታዎች እጣ ፈንታቸው ነገ ይሄ ነው። ምክንያቱም የአክራሪነት ምልክቱ እንደዚህ ማድረግ ስለሆነ ማለት ነው። ስለዚህ ነው ዛሬ መምህር ዘመድኩን ከተገናኘን አይቀር በአደባባይ ሚዲያ ለኢትዮጵያ ሙስሊሞች አገራቸውን ለሚወዱ የኢትዮጵያ ቤተክርስቲያንንም ደግሞ በጉርብትና በዘመድነት ለሚወዱ የማያወላዳ ቃል መናገር የፈለግነው ከዚህ በመነሳት ነው። ይህን ነው መናገር የምንፈልገው የሚለውን ለማስመር ነው። እሺ መላከ ኤዶም፣ መቼም በዚህ በአክራሪ እስልምና ላይ እየተሰጠ ያለው አስተያየት እኔም የምጨምርበት ነገር ምንድን ነው? አክራሪ እስላሞች በሚነኩበት ጊዜ በጎ ሕሊና ያለው ማንኛውም ሙስሊም አብሮ እነሱንም ሊያወግዝ ይገባል እንጂ የእነሱ ስም ለምን ተነካ ብሎ በዚያ የሚቀየም ወይንም ደግሞ እሱም የሚቃወሙትን ሰዎች ለመቃወም የሚነሳ መሆን የለበትም። እንደዚያ የሚያደርግ ሙስሊም ካለ እሱም የአክራሪነት ባህሪ በውስጡ አለ ማለት ነው። ስለዚህ እኛ ቅድም መምህር ዘመድኩን በደንብ አድርጎ ገልጾታል፣ ክርስቲያኑንም ከኢትዮጵያ ምድር ለማስወገድ የሚጥሩትን ሁሉ ልንመክት ይገባል። ለዚህም እንግዲህ ለሁላችንም አሁን የቀረበ ጥያቄ አለ። በውጭ ዓለም ላለነው ለነዚህ በአክራሪ እስላሞች እስላሚክ ኦሮሚያን እንመሰርታለን ብለው ራሳቸው ቅዠት ውስጥ ላሉት በእነሱ አማካ